ሰበር ዜና በአሁኑ ሰዓት መንበረ ፓትሪያርክ ሽምግልና ተልኳል እነ ብፁ አቡነ ሳዊሮስ ሽምግልናቸው ልኳል ብፁዕ ቅዱስ አባታችንና ብፁዓን ሊቃነ ጳጳሳትን የሚያናግሩ ሽምግልና እነ ዶክተር አብርሃም ተልከዋል ካሜራማኖች የቅዱስ ፓትሪያርኩ በር ላይ ተደግነዋል ከሰዓታት በኋላ አሊያም ከደቂቃዎች በኋላ አጭር ነገር ወይም ግልጽ ነገርን እንሰማለን ትላንት ማለትም ጥር 14 ቀን 2015 ዓመተ ምህረት ደቡብ ምዕራብ ሸዋ ዞን ሶዶ ዳጬ ወረዳ በምትገኘው አሮ ባለዋልድ ቤተክርስቲያን ቤተ ክነት አቀንቃኞች ከቤተክርስቲያኒቱ ቀኖንና ባፈነገጠ መንገድ በቋንቋና ብሔር ማንነታቸው ተለይተው ለተመረጡ 26 ኤጲስቆጶሳት ሹመትን በተመለከተ ከአካባቢው እንደተሰማው ምእመናን ይህንን የቀኑና ጥሰትና ተቋም የማፍረስ አካሄድ ለማስቆም ሲሄዱ ሸሚና ተሿሚዎች ታጣቂዎችን አሰልፈው እንደተገኙና ጦር ለመክፈት ዝግጁ እንደነበር ነው የተገለጸው ሲል አርክቴክት ዮሐንስ መኮንን በፌስቡክ ገጻቸው ላይ እንዲያስቀምጠዋል ከዚህ ቀደም ለሁለት ተከፍሎ የነበረውን ቅዱስ ሲኖዶስ በርቅ ወደ አንድነት ለማምጣት ጠቅላይ ምንስትሩ የሰሩትን በጎ ሥራ እንዳመሰገን ነው ሁሉ ዛሬ ደግሞ ቤተ ክርስቲያኗን ለሁለት ሰንጥቆ ያውም በብሔር አቧድኖ ነው እንደ ተቋም ለማፍረስ የተካሄደበትን ርቀት በዝምታ ማየቱ የተረከቡትን መንግስታዊ ስልጣን ተጠቅመው ከጀርባ ያደራጁ ኃይሎችን አደብ ለማስገዛት ፍላጎት ማጣቱ ምናልባትም ግፉበት ማለቱ አሳዛኝም አሳፋሪም ነው የኢትዮጵያዊ መልክና ስሪት ያላቸው ከዘርና ከቋንቋ ማንነት ተሻግረው ዜጎችን አሰባሳቢና አስተባባሪ የሆኑ የሃይማኖት ተቋማትን መሰንጠቅ ማኮሰስና ምዕመኖቻቸውን ማዋረድ ዳፋው ለሀገር እንደሚተርፍ ለሀፍታም ቢሆን መዘንጋት አይገባውም ከሕገ መንግሥታዊ ሥርዓት ውጪ የሽግግር መንግሥት መስርተናል የሚሉ ዜጎች በስውር ካቢኔ ሲያቋቁሙ ቢሰማ መንግሥት ተኝቶ ያድር ነበርን እንደ ሀገር ከምንላቁትበት የብሔር ፖለቲካ አረንቋ ለመውጣት በምንፍጨረጨርበት ወቅት ሃይማኖትን ያህል ትልቅ ሀገራዊ ተቋም ጎትቶ የብሔር ንትርክ ውስጥ መጨመር አእምሮ ቢስነት ነው ይህንን የመሰለ ነውርና ጋጦ ለማረምና ህገወጦችን ወጦችን ተጠያቂ ለማድረግ ቀዳሚው ኃላፊነት የህዝብን ሰላምና አንድነት የማስከበርና የመጠበቅ ኃላፊነት የተሰጠው መንግስት ነው አርክቴክት ዮሐንስ መኮንን በጽሑፋቸው ይህን ና ያሉት እንግዲህ ከአካባቢው የነበሩ ምእመናን ይህ የቤተ ክርስቲያን ቀኖና አይደለም ተሽሯልና ይቁም ለማለት ሲሄዱም ታጣቂዎች በር ላይ ሆነው ከውስጥ ህገወጥ የጳጳሳት ሹመት እየተካሄደ እንደነበር ልብ ይሏል ማለት ነው ይህንን ሰምቶ ማስቆም የነበረበት መንግስት ላውም በይፋይ የመንግስት ፔጅ ሳይሆን የመንግስት ኮሚኒኬሽን ሚኒስትሩ በግል ገጻቸው ሲሉ ጽሁፏቸውን አስቀምጠዋል የአንድ ማህበረሰብ ወይም ሀገር ህዝቦችና ህግና ስርዓት የሚመነጩት ከሰው ልጆች የእድገት ደረጃ ንቃተ ህሊናና ማኅበራዊ ስነልቦና የህዝቡ ፍላጎትና መሻት እምነትና ቀኖና ነው ከምድራዊም ሆነ መንፈሳዊ ህግ ስርዓት ትውፊትና ቀኖና ጋር የሚጋጭ የትኛውም ድርጊት መጨረሻው የሰመረ ሊሆን አይችልም ከክፍፍል ይልቅ አንድነትን ከጥላቻ ይልቅ ፍቅርን ይቅርባይነትን መርህ አድርገን በምንንቀሳቀስበት ወቅት ከአንዱ የቤተ ክህነት ክፍል ዛሬ የሰማ ሰላማ ድርጊት አሳዛኝ ዜና ነው ይላል እንግዲህ ልብ በሉ ክብሯን አድማጮቻችን ከአንዱ የቤተ ክነታችን ክፍል ይላል እኛ አንድ ቤተ ክነት ብቻ ነው ያለን ነሱ ግን ገና ከጅምሩ ሁለት ብለውታል ጉዳዩን የተለያየ ፖለቲካዊና አካባባዊ ገጽታ መስጠትም ተገቢ አይደለም የእምነቱ ተከታይ አባቶች ሁኔታውን በስክነትና ቤተ ክህነታዊ ስርዓት እንዲፈቱት ጉዳዩን ለነሱ መተው እጅጉን አስፈላጊ ነው ሲሉ የመንግስት ኮሚኒኬሽን ሚኒስትሩ አቶ ለገሰት ሁሉ ምጸት የሚመስለውን ንግግራቸውን በጽሁፍ እንዲህ በገጻቸው ላይ አስፍሯል ግን ይህንን ለማስቆም ምንም ያደረጉት ነገር የለም እንዲያውም ምእመናን ለማስቆም ሲሄዱ ታጣቂዎች በር ላይ ቤተ ክርስቲያን ማለት ነው በር ላይ መቆማቸው ግን እንዳይዘነጋ አመፁ ቀጥሏል በብፁ አቡነ ሳዊሮስ ከተመረጡትና ከተሾሙት መካከል አንደኛው እንደዚሁ ውግዘትና አመጽ ደረሰባቸው የጎፋ ባስኬቶ ሀገረ ስብከት ተብለው የተመደቡትን መነኩሴ ህዝቡ እንደማያውቅና የቅዱስ ሲኖዶስ ውሳኔ እየተጠባበቀ እንደሚገኝ የዴምባ ጎፋ ወረዳ ቤተ ክህነትን ማስታውቋል ደቡብ ኢትዮጵያ ውስጥ ባለ ቤተ ክህነታዊ መዋቅር ውስጥ ከሚገኙና የሀገረ ስብከት ጥያቄ በመጠየቅ ላይ ከሚገኙ ወረዳዎች መካከል የጎፋና ባስኬቶ ልዩ ወረዳ ቤተ ክህነት አንዱ ነው ይህን ስስ ጥያቄ እንደ መልካም አጋጣሚ ለመጠቀም የቋመጠው የአቡነ ሳዊሮስ መፈንቅለ ሲኖዶስ አካል የጎፋ ዞን ሳውላ ከተማ ላይ የምትገኘውን መንበረ ፀሐይ ቅድስት ኪዳን ምረት ቤተ ክርስቲያን አስተዳዳሪ የነበሩት አባ ገብረ መድህን ተብለው የሚጠሩት መነኩሴን ኤጲስቆጶስ አድርጌ አቡነ ኡራኤል ብለን ሾም ያለው ብሎም ነበር ለጎፋና ባስኬቱ ሀገር ስብከትም ጳጳስ አድርገን የሥራ ስምሪት ሰጥተናል ብለውም መመሪያ ያስተላልፈዋል ይህንን የተመለከተው የጎፋና ባስኬቶ ሀገረ ስብከት አስተባባሪ አካላትን በመወከል የደንባ ጎፋ ወረዳ ቤተ ክነት እንዲህ አይነት ነገር አናውቅም ብለዋል የቅዱስ ሲኖዶስን ውሳኔ ብቻ በትዕግስት እንደሚጠብቁም አሳውቀዋል በሌላ በኩል ሰበር መረጃ በሚል ኤጲስቆጶሳትነንም ብለው በተገኙ 26 መነኮሳት ላይ የጠቅላይ ቤተ ክነት አስተዳደር ጉባኤ አስተዳደራዊ ውሳኔን አስተላልፏል የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ጠቅላይ ቤተ ክነት የአስተዳደር ጉባኤ ዛሬ ማልዳ ላይ በኋላው ስብሰባ ትላንት ጠር 14 በሊሶ ከተማ በተደረገው ህገወጥ ሲመት ራሳቸውን ኤጲስቆጶሳት ብለው የገለጡ ከተለያዩ አድባራትና ገዳማት የተውጣጡ 26 መነኮሳት ላይ አስተዳደራዊ ውሳኔ አስተላልፏል በዚህም መሰረት አንደኛ ሁሉም መነኮሳት ከደሞ ታግደው እንዲቆዩ ሁለተኛ የሚያንቀሳቀሱት የገዳማትና አድባራት ሂሳብ ካለ እንዲታገዱ ሶስተኛ ከዚህ በፊት ወደሚያገለግሉት አገልግሎት መዋቅር እንዳይመለሱ አራተኛ በየትኛውም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አድባራትና ገዳማት እንዳይገኙ ውሳኔ ያስተላልፏል ፍትህ መንፈሳዊ ውሳኔዎችን በተመለከተ ደግሞ ቅዱስ ሲኖዶስ ቀጣይ በሚያደርገው ስብሰባ ይወስናል ተብሎም ይጠበቃል የጥር 14ቱን ህገወጥ ተግባርን ተከትሎ በማኅበራዊ ሚዲያ የተደመጡ ሐሳቦችን እንዲናስቀኛችሁ ካላስከበሩት ስርዓት ውስጥ ክብር መሻት ምን ማለት ነው በተሳሳተ መንገድ ልክ የሆነ ክብርም ሆነ ስምም አይኖርም ልባችሁ አብዝቶ የተመኘው ክብር የሚገኝበትን ስርዓት ንቃችሁ ክብር የምትሹት እንዴት ይሆን ከእውቀትም ከእምነትም እንደሚያጎድል ደካማ ሰው ስለ እናት ቤተ ክርስቲያን ትንታኔ መስጠት አልሻም ይላል ጽሑፉ ሲጀምር ይህ በጸሎትና በስርዓት የሚፈታ ጉዳይ ነው ይህን መፍታት የሚችል የጸና መንገድ እንዳለም በጽኑ አምናለሁ ግን ግን ሳንል የማናልፈው እናት ቤተ ክርስቲያን ላይ የተቃጣው ብሔር ተኮር ጥቃት አብዝቼ ይቃወማለሁ ብሔር ተኮር አስተሳሰብ ኮታዊ መነፅር ስላለው ለሰነፎች ምቹ ነውና ሰነፍ ደግሞ በልቡ እግዚአብሔር የለም ማለቱን ምን ይደንቃል ይህን ደንቆሮ ብሔር ተኮር አስተሳሰብ ካልናድነው ቀድሞ ይንድናል ዳር ላይ ቆሞ በመመልከት ንቅንቅ አይልም ገፍቶ መጣል ያስፈልጋል ለዚህ ነው አብዝተን ልንጸየፈው የሚገባው በምንም መልኩ በየትኛውም አይነት መንገድ አይረባንም ምንጩን አለማድረግ ኪሳራው ሀገር ማሳጣት ነው መረባረብ ያለብን ምንጩ ላይ ነው ዝም ካልን ብሔር እየቆጠሩ የማይደረግ ነገር አይኖርም እስካሁን የሆነው ቀላል እንዳልሆነ ልብ ይለዋል እውነት እውነት እላችኋለሁ አሁን በብሔር የተቧደኑት ነገ በሰፈር በመንደር እንዲሁም በጎጥ እንደሚከፋፈሉ ጥርጥር የለውም በተለይ አሁን ብሔር ተኮር እሳቤ የሚወራጭበት ልክ ገደቡን አልፏል። ሰክነን ካሰብን ከንቱነቱ ስለሚጋለጥ ስሜት ካልነገሰ ዕድሜው ስለሚያጥርም ሊሞት ሲያጣጥር የማይቧጥጠው ነገር የለም እናም በቃ ሊባል ይገባል ሊያውም ዛሬ እንዲሁም አሁን እኔና ቤቴ ግን ከሁሉም በላይ በምትሆን አዋርያት በሰበሰቧት በአንዲት ቅድስት ቤተ ክርስቲያን እናምናለን ዲያቆን ቴዎድሮስ አስተራአዬ እንዲህ ሲል ሐሳቡን አጋርቶናል የትኛውም ድርሰት ድራስ ያለው ወንድሜ አገልጋይ ዮናታን ያየው ራይ ድንቅ መክብብ የነብሩን ጭራ ይዘነዋል አንለቀውም አለቱ ከሁለት ሲከፈል ይታየኛል የትም አይመጡም ትምህርቱን ያስተምሩ እዛው ከሁለት ይከፍሏታል ቋንቋውን እገለባብጠዋለሁ ብሎኛል እግዚአብሔር አለ ቤተ ክርስቲያን አለትና ነብር መሆኗን ማወቅ መልካም ነበር ከብዙ ከዘመኑ ነቢያት ለእውነቱ የቀረበ ትንቢት አለ ራእይ ግን ከአልጋ ሳይሆን ከቤተ መንግሥት እንዳየኸው አልነገርኩህምን ባለማስተዋል ምንጩ የማይታየው እጅ እናንተ መሆናችሁን ግን መንገርን መገንዘብም ተስኖታል የወንድማችን አገልጋይ ዮናታን ጊዜ ህልሙ አሻግሮ የሚያያት ልክ እንደ ፎቶ ነው የሰው ቤትን ለመበጥበጥ ግን በራእይም ሆነ በእውን ሲያስቡ መዋል ግን አይከብድም ወዳጄ ሲል ጥያቄውን እንዲሁ ያጠናቅቃል በመጨረሻም ህገ ወጥነት በምንም መስፈርት ህጋዊ ሰውነት አይኖረውም ይህ ጉዳይ በአባቶች ደረጃ የተያዘ ጉዳይ ስለሆነ ማለፍ ያለበት በቤተ ክርስቲያን ህግና ህግ ብቻ ነው ብሎ ወልዳ ዳንዲ አቦት ያምናል በመሆኑም ከቤተ ክርስቲያን ህግ ውጪ የሚደረጉ ማናቸውም እንቅስቃሴ ተቀባይነት ስለሌለው በጽኑ እንቃወማለን አባቶች ጉዳዩን ቦታው እንድትመልሱት በልጅነት መንፈስ እንጠይቃችኋለን ሲል ወልዳ ዳንዲ አቦቲ እንዲህ ጥሪውን አስተላልፈዋል